መጽሐፍ ቅዱሳችሁን በመዝሙር መጽሐፍ ላይ በአዲሱ መደበኛ ትርጉም ነው ማነበው መዝሙር 107 ቁጥር 20 ቃሉን ልኮ ፈወሳቸው እሺ ከመቃብርም አፋፍ መለሳቸው እስቲ በሉት አንዴ ሁላችሁ ባሮጌ መደበኛ ትርጉም ቃሉን ልኮ ፈወሳቸው ከመከራቸው ማዳናቸው ነው ትክክለኛው ይሄኛው ነው ቃል የተላከላቸው ሰዎች አሉ የተላከላቸው ቃል ከመከራ ይሄ ከጉድጓድ አፋፍ አይ ደግሞ አድኗቸዋል እስቲ ሁላችሁም ጩና እግዚአብሔር በሉ እግዚአብሔር ዛሬ በሉ ዛሬ ለኔ ለኔ ቃል ይልካል በሉ እነዚህ ቃል የተላከላቸው ሰዎች መዝሙር ላይ ያሉት ኦሬዲ ጉድጓድ አፋፍ ላይ ያሉ ናቸው ነገር የተቆረጠባቸው ከዚህ በኋላ ተስፋ የላቸውም የተባሉ እነሱ ራሳቸው ነገር ማየት ያቃታቸው ኦሬዲ የሚታያቸው ጉድጓድ ነው ጨለማ ነው ኪሳራ ነው ባዶ ነው እዚህ ማል ማንንም ሊመጣ አይችልም ሰው ሊረዳህ አይችልም ገንዘብ ሊያድንህ አይችልም እዚህ በጉድጓዱ አፋፍና ባንተ ማል ዛሬ ጌታ በላቸው አለኝ ቃል ልካለሁ አሜን እሺ ጌታ ዛሬ እንዲበላቸው ነው ያለኝ ነገራችሁ ሳይዘጋ በቃል ይመጣለሁ አለኝ አንድ ሰው ዛሬ ባለቀ ነገር ላይ ህልም ያይበታል በተዘጋ ነገር ላይ ድምጽ ይመጣበት ማያ ካጃባሳ ራባ ካፋን ያካስ እውላችሁ የናንተ ጉዳይ ገና ነው ሰዎች ሊደርሱለት አልቻሉም ስጋ ለባሽ ሊያግዘው አልቻለም ሐኪም አልቻለው ተዘጋ ማለት አይደለም ጉድጓዱ አፋፍ ላይ ነ አይተዋል ጌታ ግን እንደዚህ አለኝ ቃል ልከላል ማካባራቬን ያፓባስ እኔ አንድ ሰው ቤት ዛሬ ያልተጠበቀ እግር ይመጣል ገንዘብ ያዘ ሰው ቃል ያዘ ቃል ያለበት ሰው ይላከላል መጽሐፍ እንዲህ ነው የሚለው ከነብይ አፍ ይልና ምን ይመጣል ምን ነብይ ወደ አንተ ሲመጣ እግዚአብሔር ሰው ሲልክል ቃል ነው የሚልክል ልትሞት ስትል አትሞትም ምን ይዘጋል ስለ አይዘጋም ምን አንድ ቃል ነው ግን ዘመንን ያስቀጥላል እመነኝ ያንተ ነገር አልተዘጋ አሜን ለሆነ ሰው በል ብሎኛል እኮ ዛሬ ያንቺ ታሪክ አልተዘጋ አሜን ማቻካ ባራባጋ ምን ነው አንድ ሰው ለኔ ቃል ይመጣል ብትል እግዚአብሔር ቃል ከላከልህ ቀጣይ ነው ማለት ነው እግዚአብሔር ድምጽ ከላከልሽ አንቺ ትቀጥያለሽ ማለት እዚህ ጋር የሚያልቅ ጉዳይ አይደለም ማለት ነው ማርታ ጃባ ጋፋንያሳ ላሳያችሁ ነው ዛሬ እቤታቸው ሞት የከበባቸው እቤታቸው ሐዘን የከበባቸው እቤታቸው ክፎች የከበባቸው በክፎቹና በእናንተ መካከል ቃል ይገባል ዛሬ ማጃማ ካባራባዲያ ወ እኔ መንፈስ ይሰማኛል ዘንፈስ ይሰማኛል እሞትበታለሁ ያልክበት ቀን ላይ ዛሬ ትንቢት ይመጣል አንዲት ሴት በጣም የምትገርመኝ ሴት አለች መጽሐፍ ቅዱስ እጂ የሰራብታ ሴት ነች እጂ ሴት በራብ ዘመን እንጨት ለቀማ ነው ወጣችው እርቧታል ምን ለቀማ ወጣች እንጨት ለቀማ ወጣች በደም ስሙ ስትወጣ እቤቷን ልጇን አስቀምጣ ነው ወጣችው እጂ ሴት ተስፋ የላት ጨልሞባታል ነገር ማየት ከብዷታል እና እንጨት እየለቀመች ድንገት አንድ ነብይ ደግሞ ድምጽ ሰምቶ ደሷ መጥቷል ቆይ ሴትዮዋ ስለ ራሷ ስታተስ ብትጠይቂያት እፍኝ ዱቄት አለኝ ጥቂት ዘይት ቤት አለኝ አንድ ልጅ አለኝ ይሄ አንድ ሚል አለ እኔና ልጄ በልተን እንሞት ነን አንድ እፍኝ ዘይት እፍኝ ዱቄት ጥቂት ዘይት እቤት ያለ የራሷ መረጃ ይሄ ነው ነብዩ ጋር ግን ቃል መጣ ያት ሂድ ወዴት ወደ ሰራብታ ሂድ አንዲት ሴት ታገኛለ ምን አይነት ምትቀልብ አንተን ማብላት ምትችል የመከራው ዘመን እስኪያልቅ ምግብ ማብላት ምትችል ሴት አለች ማሃራባሻ አሁን ሴትዮዋ ስለ ራሷ ያላት እውቀት አለ ሰማይ እሷን የሚያቀበት እውቀት አለ ጀማራ ፈቃዲያ ቃል ሰማኝም እኮ ቃል ከመጣ ስታተስ ይቀየራል ማላካባራ
አንቺ ራስሽን መታቂበት መታወቂያ ከትንቢት በኋላ ይቀየራል። አላካፋራጀና አንተ ራስን ዲስክራይብ መታረግበት ከሌለኝ መትልበት ስምን መጣራበት ስታተስን መታወራው ከቃል በኋላ ይቀየራል። ማሃላ ጋፋራ ለናገራ ለናገር ጉድጓድ አፋፍ ላይ ቃል ይመጣና ከሞት ወደ ህይወት ያዞራል። እኔ ትገርመኛል ሴትዮዋ ስለራሷ መታወራው ምንድነው? አንድ ሚል በልተን ከልጄጋ ነገ ምን ሞትረን ነው ምትል ለነብዩ የመጣለ ድምጽ አንድ ሚል ያላት አይደል ሂድ በሰራብታ አንተን ምታበላ ሴት እንዴ ነው መልክቱ ይመጣል ሂድ ከሌት ቤት እድሜ ልክን ታበላሃለች ቢል መንፈስ ላይ ምትስለው ምን አይነት ሴት ነው? ዘጠኝ ካቻማሌ ይላል 12 ፋብሪካ አለ ሴት አርም ትስለው መንፈስ ዓለም ላይ ሴትዮ አሱ ነች ምንዳ ካዛ ሐላ ሃያ አዛ ባዩ ከማ ተለባ ለናገርባቹ አንዳች ነገር የለኝም ብለሃል አይደል? ዘመዶች ሁሉ ከጂ ይበላሉ። የብዙዎች በረከት ሆናል። ለምን ቃል ይመጣና ይቀይሮ ለዚህ ነው መጻፍ እነዚህን አለ ቃል የመጣላቸው አማልክ ታልኳችሁ ለም ኖርማል አይደሉ ድንገት ታሪካቸው ይቀየራል። በኖርማል መንገድ አይደም ሰው ካልከም አንድ ቀን ወደም ሲሆን ጌታ ኢየሱስ ክርስቶስ ባንዲት መንደር ሲያልፍ ማርታ የምትባል ሴት አባክ ግብ አለችው። የቤቱ ባለቤት እሷ ነው ግብ አለችው። የቤቱ ባለቤት ደግሳለች ግብ አለኝ በሞቴ አለች። ገባ ኢየሱስ ማርያም የምትባል እህት ነበረቻት። ያስገባችሁ ማነች? ማርታ ነች። ጌታን ካስገባች በኋላ ቢዚ ሆናለች። ዛ ቅቅሉን ቀዩጡን ቆንጣ ፍርፍር ተላለች። ዛ ማርያም ግን እግሩ ስር ቆጭ ብላለች። ተሰማለች ማሐራባ መጽሐፍ ህይወት የሚገኝባቸውን ቃሎች ነው የሚለው። ተጣጣለች ቁጭ ብላ ካቺ ማሐሳታ ውስጧ እየረሰረሰ ነው። ታሪክ እየተቀየረ ነው። ስታተስ እየቀየረች ነው። ቃል እየመጣላት ከጓዳ ወጣች። ማርታ ወጣች። ጌታ ስምትላት አለ እንዴ? ምን ነው ገብታ አብራኛ ታግዘኝም እንዴ? አይ አልገባሽ እንዴ ሚል ቃል በብዙ ትታወቂያለሽ ትጨነቂያለሽ አላት። ኔቨር መታወክና መጨነቅ አስፈልገ የሚያስፈልገው አንድ ነገር ብቻ ምን ቃል ጋጃባ ሀተባ ለናገር ዛሬ ተኝተ ይሆነ ድምጽ ተሰማል። ሳካቶማ ራቺ ከማቶባ ራሳዳጋባ ከማቶካ ልትክደው ማትችለው የእግዚአብሔር እንደሆነ እርግጠኛ የምትሆንበት አዳጋ ሌላ ጣልቃ ነብይ እንኳን ያልገባበት ራስ በተኛበት ዛሬ ድምጽ ተሰማል። ሀካታካ እስጪውና ቃል በይሲ ሰው ፐርሰናሊ ከእግዚአብሔር ጋር ሲገናኝ ቃል ይሰጣል። ዲና ይማታደርገው አንዳንድ ቆ የምትጠራጠሩ ነገር ነብዩ ተሳስቶ ነው ነብይ እንትና ግን ይናገሩ ልክ ነው እንትን የሚያስብላል የማትከራከሩ ደሞ ዲና ለታረገው ማችለው አያስ ምንም ልትከራከሩ ነው ቻማካፋ ውስጥ የሚመሰክር ለእግዚአብሔር እንደሆነ አናካባቶፎሳ ማንም ጣልቃ ያልገባበት አስተርጓሚ የሌለበት አንተና እግዚአብሔር ብቻ የተገናኘህበት ወሆደ ካማሳካ እንደው ዛሬ እናገራለሁ። የመከራ አፋፍ ላይ ያላችሁ የጉድጓድ አፋፍ ላይ ያላችሁ ለእናንተ ዛሬ ድምጽ ይመጣላችሁ። ጆሮህን ያስና ዛሬ ራሴ የምሰማው ድምጽ አለ በይሴ የማገለግለው ጌታ ምስክሬ ነው። ዛሬ በጉዳያችሁና በእናንተ መካከል ድንገት ድምጽ ጣልቃ ይገባል። ዞር ዞር ትላለህ ማንንም ይለም ድምጽ ይገባል። አንተ እግዚአብሔር በአንተና በገዳዮች መካከል ድምጽ ይልካል እኮ። እኔ አሁን ትላንት የገጠመኝ እኔ በህይወቴም ገጥሞኝ አያውቅም። እኔና ቢሾፕ ዳዊት በእኔ መኪና አንድ የሚሰራ ቤት ለማየት ወደ ሀያት ሄድን እና አቆመን። ቤቱን እያየን ነው። ጭር ያለ ሰፈር ነው። ሰፈሩ ሰው የሚባል የለበትም። አዲስ ሰፈር ነው።
እና የኔ መኪና ኮፈኑን እንዲተደግፈን ቤቱን ያያየን የእግዚአብሔርን ተአምራት ዘመናችን ላይ ህይወታችን የሆነውን ያወራን ጭር ያለ ነው ባዶ ነው ወደ 10 ሰዓት አካባቢ ነው ከሩቅ አንድ ጎረምሳ ልጅ ያፏጭ ይላል እኔ ነው ሏሉ ይላል እሱ ነው ቢሾፕ እኔ ነው ይሏል አሁንም ይለናል ወይ በቲቪ የሚያቀነው አገልግሎት እንሏል አሁንም ዞር ስንል ከኋላችን ከዚ እዚ ድረስ ደም የተቀባ ሁለት ትልልቅ ድንጋይ ያዘ ራቁቱን የቆመ ሰው አለ ከኋላችን ሁለት እንደዚህ ድንጋዩ ቤሊ ሰራ ነው የሚመስለው እኔ እንደዚህ ደንግጬ አላቅም በህይወቴ በኢየሱስ ስምን ብያለሁ በስመ አብን ብያለሁ እምታመልጣውም አይደለም አጠገባችን ነው ረጅም ሰዓት ነው ቆመው ያሰረው ጃል እንጂ ከዛ ቆይ ዞር ደንግረ በኢየሱስ ስም ስነይ ማጓራ ጀመረ እኔ አዳልሞት ወሰንጋላው አለ በጌታ በኢየሱስ ስም አለውን መሸሽ ጀመረ እሱ ድንጋዩን ይዟል መሸሽ ጀመረ ና ተንበርከክ ይያለው ያየሩ አለቃ ኮነኝ ይያራቁቱን ቀርጨዋለው መጨረሻ ይየሩጥ ሲሄድ እኔ ይገርመኝ ረጅም ሰዓት ነው ቋራችን ይቆሙ ማን ነው ያዘው እጅ ጃሃቴ ተበታላካማ ማን ከለከለው ያ ድንጋይ ማጅራታችን ላይ እንዳርፍ ዴባራ ፈጋዲያ ልናገርባ በገዳዮችና ባንተ መካከል ድምጽ ይገባል ቃል ይገባል አልገባም ዋር ፕሮቴክትድ እኮ ማቴራችን ያማስ አላጋባዳ እሱም አስቦልን ነበር ሁለት እግዚአብሔር ሰዎችን መንገል ላይ ሊደፋ ነበር ያሰበው አንድ ነገር ልንገራሃ በመከራ ጫፍ ላይ በችግር ጫፍ ላይ ገደል ተዘጋይቶል ድምጽ ይመጣል ልናገር አንድ ሰው ላይ ልናገርበት ከየት እንደሆነ ማጣቀው ድምጽ ይመጣል ያድና አጃማ ከባራባስ ያውለ ከዛ ዞር ስንል ከፊት የነበረው ልጅ የለም እርግጠኛ ነኝ ኤንጅል ነው የሚሆነው ሰውየው ከፊት ያፋጭ አነቃን አካማታ አሁን ልናገርባ አንድ የሚመጣል ቃል ሐኪሞች ሁሉ ተሰብስበው ሞትን እየነገሩ ከዚህ በኋላ እንደማትተርፍ ያወሩል እንደምትቀጥል የሚነገር ጃሃራ በቃል ለቃል ማሳቲካ ተበራቺና ሄዳ ከማሳ ከሰማቸው ሟርቶች ሁሉ የሚበልጥ ቃል ይመጣል ልናገር እዚህ ሰፈር በጠላቶቻችሁ መካከል ትቀጥላላችሁ በሰልፍ መካከል ትቀጥላላችሁ ቃል ስላለ ትቀጥላለህ ቃል ስላለ ጉድጓድ ውስጥ አትገባ ቃል ስላለ ትተርፋለህ ጩና ቃል በልሴ ይሁናለ ይሁን እኔ ድሮ ሐዋርያው ዳንኤል መኮንን እንዲህ ሲሉ ሰምቻለሁ ቃል ያለውንና የተቀባን ሰው ሞተም ቢሉኝ አላምነውም ብለውኛል ሞተም ቢሉ ይነሳል በየፈራዋለሁ ታጋባዲ አሳካ ቃል ያለባቸው ሰዎች ሲወድቁም ዝም ብለያቸው እንደሚነሱ ወቅ የተዘጋባቸውም ሲመስል እንደሚከፈትላቸው ማርዲያሳ ካባር ባናዲያማ ልናገር አይደለ የዛሬው ትምህርት ቤታችሁን ይቀይራል አካውንታችሁን ይቀይራል ኑሮ ከበደ በተባለበት ጊዜ ይቀይራል እሺ ጩና ቃል በሉሴ ስለዚህ እምትኖረው በመንድ ነው ስለዚህ የሚያስፈልጋ አንተ አንድ ነገር ብቻ አየ አቶ አሰፋ ጋር ቁም መግባት አይደለም የሚያስፈልግ ዘመድ አዝማር ተሰብስቦ ገንዘብ ማዋጣት አይደለም የሚያስፈልግ አንድ ነገር ነው የሚያስፈልግሻ ጃካታማሳ ምን ነው ያንን ትምርት በጨረስኩት ምን ነው እንትናን ባገባውት ኖሮ ኖ አይደለም የሚያስፈልግሽ አንድ ነገር ነው የሚያስፈልግሽ አንድ ነገር ይበቃሻል ያንቺ ታሪክ እንዲቀየር የሚቀጥለው ዘመንሽ እንዲያምር አንድ ነገር ነው የሚያስፈልግ ጃታሳካ አንድ ነገር አሊካፓፎሳ አንድ ነገር የሱ ድምጽ ብቻ ነው የሚያስፈልግሽ ድምጽ ካለ ቤትሽ ይሞላል ድምጽ ካለ ዘመን ይለመልማል አያይ ውራካሴ ፓሬባ ማቴካቲያቶ ሰካባ ራቫዲያ ማሳካ ለዚህ ነው ወንድሜ ነገስታት ውሃ ሲጠፋባቸው የፈለጉት ቃል የሚገኝበት ሰው ነው ሰዎች ሲራቡ የፈለጉት ቃል ያለበት ሰው ነው ነገስታት በጦርነት ሲከበቡ ቃል ያለበት ሰው ነው የፈለጉት ይኸው አለው ለዛሬ ልተነብይብ ነው ጀማራፈዳኪ ፓጋቶላ
ዛሬ ካቡራ በጋን ያባ ምንም በሌለበ ምድረበዳ ይሄ ድምጽ ያለመልማቸዋል። አባካባንያ ሶላ ኤላ ባራፋዲያማ ሰይጣንም ያቃቸዋል እኮ ቃል ያለባቸው ያቃቸዋል የእግዚአብሔር ድምጽ ያለባቸው ጂማቶባ ሰካ ሪቴባሻባ ሰማይ ያወራባቸው እግዚአብሔር ቃል ያስቀምጣባቸው አጀንዳ ያለባቸው ለነገርባቸው ፊታችሁ ካያችሁት ጉድጓድ ትድናላችሁ እንዴ ከደረሳችሁበት ትድናላችሁ አሃ ሃሌሉያ ሃሌሉያ ይሁናለ እኛ ምናቀው ሰማይ የተሰራው በቃለው ምድር የተሰራው በቃለው በእግዚአብሔር ድምጽ ሰዎች ይበላሉ በእግዚአብሔር ድምጽ ሰዎች ለመልማ በእግዚአብሔር ድምጽ መካን ሲወል ዳይተራ በእግዚአብሔር ድምጽ ሰው ባለጠጋ ሲሆን አይተለ ለናገር ብቻ ዛሬ ይሁን ከጉድጓዱ አፋፍ ተተርፈያለሽ That's why I'm cutting. Why? Nyakabarra veda. Yemot katero bete azabbat bet. Yemot katero bete azabbat bet. Naga mot wat azabbat bet. Yelijuan future yaj allama shet bet. Kale allabbat na viyimata. Adagate ma shuda deketes. Ale kaburra jina ma kabos. Bajekan ya kabaturra. Iltarra jim parven ya kabuza. Matetete so parebeja intakela kaburra bagada la profetia masuka adeketi kamatura sa profetia kaza kal silallebe tqetelal kal silallebe yeksiaber dimtsa lai lai silal ye ya amlak dimtsa betu silal manno yenegere ya hagar ndemay hone yenegere manno ማን ሁይ ማን ነገር ከኔ አመጣቸው እነዚህ ኢንፎርሜሽኖች ይሄን ትምርት ጨርሼ እኮ ምንም አላመጣ ማን ያለ እንዳንተ የሚያመጣ ሰው የለም ካባካፋሽ ነገማ እኔ ካገር ካልወጣው ምንም አልፈጥርም ለምን ትላል እና ማካባ የእግዚአብሔር አይን እኮ አንቺ ላይ ነው ሊረዳሽ እኮ ዝም ብሎ አይሻል ጀካባራ ፋካዲያ የሚከታተለው እኮ አንቺ ቃል በልተን ቃል ለብሰን በቃል አግብተን በቃል ልጆች ወልደን በቃል ትልቅ ሰው ሆነን የምትያዩት ህይወታችን ከፍተው ሁሉ በድምጽ ይመጣ ማንንም ላይ ዛሬ የተሟረተ ሟርታውን እሽራለሁ አትሞትም አትሞችም አትሞችም በቴሌቪዥን እናገራለሁ አትሞትም አልጋ ላይ ነህ አትሞትም ሞት እየታየረው አትሞትም ዛሬ ይሄ ድምጽ አልቃ ይገባ እቺ ሴት ብቻ በደንብ ይውልኝ ነብዩ ስለዚህ ሴት የሰማው ምንድነው ቀላቢ ነች አሁን ስሙኝ ሁለት ኢንፎርሜሽን ነብዩ ከሰማይ ሰምቷል ስለሷ እየመጣ ያልፈራው ለዚህ ነው የሚጠጣው አስጪኝ ስላት አይፈራም ለምን ቀላቢ ነች ተብሏል ዋል ልክ ክላመጣለ ስቴድ ትንሽ የሚበላም ነገር አላት እንዴ አለች አረኔና ልጄ በልተን ምን ሞቶ ነው አለች አንቺና አላምንሽም ማለት እኔ አንቺና አላምንሽም እሱ ነው ማምነው ቀላቢነት የሚለውን ድምጽ ነው ማምነው አላምንሽም አንቺ አንቺ ከዛስ ይሄን እኮ በልተን ነገልን ሞት ነው ይሄን አላምነው አንቺውና ልብላ ከዛ አንቺም ልጅሽ በህይወት ኖራለች እሱሙኝ ባይዞ የጊቪንግ ጉልበት ነው መብቷ ነው ሰጠ መቀጠል መብት ነው ሳትሰጥ መሞትም መብት ነው ለራስ ነው የተሰጠ እቺ ሰጠ ሰጣችሁ አንብበው ክፍሉን አንደኛ ነገስት ምዕራፍ 17 ቁጥር 14 እሺ ሙሉን አንብበው የሰጥዩዋል ነብዩ መጥቶ ያላተን ተነስቶ ሲዶና ውስጥ ወዳለችው ወደ ሰራፕታ ሄደ። እሺ ተቀመጥ በዚያም አንዲት መበለት እንድትመግብ አዝዣለሁ። ምን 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 አንዲት መበለት እንድትመግብ አዝዣለሁ። እዚህ በሉት አንዴ ለምፈራ በለው ሊያዝ ይችላል እኮ ከዚህ በኋላ ልንገራችሁ ሰማይ
ሰማይ ለሆነ ሰው መኪና ግዛ ይላል እንዴ እኔ መቻለኝ እኔ ራሴ በታክሲ ይሄድ አን ሰማይ በሚያቀ ያመጣና የሆነ የሶስት አገልጋይ ቀለም ቻል ይላል ይመጣና አንዱ ሂድና ለከሌ ቤት ስራ ይላል እያሳቀሽ ነው አረ እንደ ሳራ እየሳቅሽ ተወልጃለች ለምን ምስኪ መስለኝ ታምራት አርጎልኝ መቁጠር ስለተሳ እጅ ባፌ ጫንኩኝ አከበርከኝ አከበርከኝ ከመዳስተ ምንም ይሆነው በዘመናቸው እኔ ነኝ እስከምትሉ እኔ ነኝ አውደረ ትላንት አንድ ነገር መስጠት ማልችል ሰው ዛሬ ለሰው ቤት እየሰራው ነው እምበላው የሌለኝ ሰው ዛሬ ለድሆች ቤት እየሰ አጀካባ ጋቴዳ ካባ ቃል ይበጣላ ቃል ነው ስታተስም ያደርገው እኔ ነኝ የታክሲ የሌለኝ ሰው ለሰው መኪና እየገዝ አጀማ ኪባራ ፈካ የሆነን ሰው ታሪክ ድምጽ ይቀይረው አሜን ሴትዮ አራፋን መታቀበትና ነብዩ ስለሷ የሰማው ኢንፎርሜሽን ይለያያል ለዚህ ነው የትንቢት ዓለም ውስጥ ለመግባት ክሬዚ መሆን አለብህ ፕሮፌቲክ ሪል ውስጥ ለመግባት አንዳንድ ነብዩ እንደዛ ነብያ ምና አይጥመኝ ማህ ነብዩ ሚላላ እኔ ራሱ እሱ ሰው አይጥመኝ ለምን መሰለ እስቲ ወገኖቼ ሚሉ አሉ አይደል ወገኖች እስ አይምሮአችን እንጠቀም አይምሮ በጠቀም እንዲጮሃለሁ አይምሮ ይላል ተጠቀምም አምሮ በትጠቀም ለም ለልጅ አንድ እንጀራ ነው ያለ ያለችው ሴትዮ እንጀራ ተበላባታል አልጠቀም አይምሮዬማ እንደማዘልቀኝ አቋሉ ጋና ካባስ ይሄ መንፈስ ዓለም ህፃናትን ነው የሚፈልገው እንደ ህፃን አማኞችን ነው የሚፈልገው ልናገር አረ ከዚህ ቀን በኋላ በሰማው ቃልክ አክት ታረጋ አሜን በደም ሚዛን ይሆናሽ እግዚአብሔር ሲናገር ድምጽ ሲያወጣ አንቺን አምኖሽ አይደለም እቺ ወጣሪ ጴንጤ ነች ጾም ጸሎት ትገባለች አትቀርም ቸርች ስርዓት ያላት ነች ብሎ ሽልማት አይደለም ራሱን አምኖ ነው አሜን ያቀሻል አንቺን ያቀሻል የት ነው ድገምልኝ ይሄን ልሳን አኮ የቀራስ ብራቫ ጋዲያማ መጣ ባናም ነው እንኳን ይላል እሱ ራሱ የታመነ ሆኖ ይኖራል ለምን ራሱ ሊክዳ ይችላልማ ማራጀና ማሳ መጣፍ ቅዱስ ይላል ታማኝነቱ ይልና ብዙ ነው ይላል ኛካሶ ከማታ አንተ ራስ ግራስ ኪገባ ህልም እስኪ መስል የተነገረብ ቃል ሰፈር ያስቀይራል አንድ አስደንግጠው ነው ቃል አለ ይመለውስ ዋላ ሀዲካ በቀደም የመሰከረችው ነታላያት ማርበቀን ሐኪሙ ልጁ ሞቷል ሲላት አልሞተም ልጁ ታስተውሳታለች አረ መውጣት አለበት ይሄ ልጅ አልሰማም ልጁ እዚህ ሰማችሁት የሚነበብ እኔ እግዚአብሔር ተናግሮኛል እብድ ነሽ አላት አው ወልዶ አለ ይሄ ልጅ ወለደችው የእንግዴ ልጅ ሆዶ ስንት ቀን አንድ ወር እንግዴ ልጅ ሆዶ ተቀመጠ ሐኪሞች ነግረውናል 24 ሰዓት እንግዴ ልጅ ከተቀመጠ ሰው ይሞታል አንድ ወር አልሞት ትንቢቱ ለልጁ ብቻ አይደለም ለኔም ነው የመጣው አለች በሰላም ትወልጃለሽ ብሎኛል ለበይ ለልጁ ብቻ ለኔም ነው አለች በአንድ ወር ሐኪም ጉድ ይያለ የእንግዴ ልጅ ወጣ ናካባር ምን ቀጠለው ሐኪም ስላል አይደለም ምን ቀጠለው ጠቢብ ስለሆነ አይደለም ምን ቀጠለው ጎበዝ ስለሆነ አይደለም የተሸከመን ቃል አለ አዳካማስ ሁለት ሰዎች ላይ ልናገርባቸው ዛሬ ከሰማይ ዛሬ ቃል ይመጣላቸው ቃል ሲመጣል ኢሚዲየትሊ ከምድር ከኖርማል ላይፍ ስታይል ይወጣል አከብራለሁ ካለ በቃ ይወጣል ቃሉ ነው አንተ ላይ መስራት የሚጀምር ያ ድምጽ ነው መስራት የሚጀምር መጣፍ እንዲህ አለ በመጀመሪያ ቃል ነው ቢጊኒንግ መጀመሪያ የሰው ታሪክ የሚቀየረው
መጀመሪያ ፈጣሉ ተሪ ደረሰው አይል መጀመሪያ ከፋዘሩ ወርሶ ነበር አ መጀመሪያ በግን ምንም ሳይኑ ቃል አ ያው ነገ ሞታለሁ አለች ሴትዮ ቤት ነብይ መጣ ቃል ይዞ አንብባ እንደ ቅዱሴ ስለዚህ ተነስተ ወደ ሰራፕታ ሄደ ወደ ከተማይቱን በር እንደደረሰም አንዲት መበለት ጭራሮ ስትለቃቅም አገኛት ከዛ ጠርቶም የምጠጣው ውሃ በእቃ ታመጭልኛለሽን ሲለመናል ልታመጣለት ስትሄድ አሁንም ጠራትና እባክሽን ቁራሽን ጀራም ይዘሽልኝ ነይ አላት እርሷን መልሳ አምላክህን ሕያው እግዚአብሔርን በማደጋ ካለው እፍኝ ዱቄትና በማሰሮም ካለው ጥቂት ዘይት በቀር ምንም የለኝም ከመላለች ሁሉ አምላክ ያው እግዚአብሔር እንዴ ምንም የለም ምን ይሁነቴ ነው አለች እሺ እነሆ ለራሴና ለልጄ ምግብ አዘጋጅቼ በልተን እንድንሞት ጭራሮ ለቃቅሜ ወደ ቤት ልወስድ ነው አለች ምን ምን እንድንል ጭራሮ ለቃቅሜ ወደ ቤት ልወስድ ነው አለች እሺ ቀጥል ኤልያስም መልሶ እንዲህ አላት አይዞሽ አትፍሪ ወደ ቤት ገብተሽ እንዳልሽው አድርጊ በመጀመሪያ ግን ከዚያችሁ ካለችሽ ትንሽን ጎቻ ጋግረሽ አምጪልኝ ከዚያም ለራስሽና ለልጅሽ ጋግሪ ከዛስ የእስራኤል አምላክ እግዚአብሔር እንዲህ ይላል በቃይ ቆይ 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 ወይ ወይ እማይፈራ ጌታ እጀባስ ባዶ ቤት ላይ የእስራኤል ቅዱስ እግዚአብሔር እንዲህ ይላል ምንም የለም እኮ ድምጽ ይመጣ ነው አለኝ ማላጀንያ ፓፓ አጠገብ ያለውን በልልኛ የእስራኤል ቅዱስ እግዚአብሔር እንዲህ ይላል በሉልኛ በዚህ በኑሮ ድነት መኖር ከበደኝ በመትልበት ነገሮችን መግዛት አቃተኝ በመትልበት እንዴት ልግዛ እንዴት ላሟላው በመትልበት ተነብያለሁ ይወል ነገሩ በረከሰ ጊዜ ሳትበላው በተወደደ ጊዜ ተበላው አሜን በረከሰ ጊዜ አላገኘውን ውድ ሆኖ እጅ ይገባል አሜን እንደውም እግዚአብሔር እንደሚያኖር ምን ማርበት ነው እንደውም ልንገር አጣብቂኝስ ገባህ አይደል ነገር ተወደደብህ አይደል እንደኔ እጅ ላይ የማታቀው ገንዘብ ሊገባል አያያያ የሆነ ታምር ልታይበት ነው ነገ ሞትበታለሁ ያልክበት ቀን ላይ ድምጽ ይመጣል የሰራዊት ጌታ እግዚአብሔር እንዲህ ይልሻል ለምን አንድ ሰው ጮህ አሜን አይለኝ ምን ይላል ምን ይላል እግዚአብሔር የእስራኤል አምላክ እግዚአብሔር እንዲህ ይላል እንዲህ ይልሻል እግዚአብሔር ለምድሪቱ ዝናብስ ከሚሰጥበት ለድረስ ከሚዘንብ ድረስ ከማድጋው ዱቄት አቴስ አይጠፋም ከማሰሮም ዘይት አያልቅም እኔ ልናገራ ዛሬ ይሄ ቃል ነው አንተ ጋር የሚመጣል አጃ ፓካፓካፓዲያስ ያንተ አካውንት ባዶ አይሆን አሜን የምትበላው ነገር አታጣ አሜን ድምጽ መጥቶ ታሪክን ይቀይረዋል አጋቴስ ምንደካባራ ጃባካባዲካማሳ ለካ ማድጋውም ሶርስ አለው ለካ ዱቄቱም ሰጭ አለው ጃካቲንግስ ከነካማታ ነካ እኔ አይ ፕሮፌሰር ይናገራለሁ ኬት መጣ የምትለው ገንዘብ ኪስ ውስጥ ይገባል ትገዛለህ ግን አልቀም ትከፍላለህ ግን አልቀም ሾፕ ታረጋለህ ግን አልቀም አስፔዛ ታረጋለህ ግን አልቀም ይኸውልህ ዛሬ ቀይረ ነው የምትሄደው አቺ ከማስ ወሩ ላይ ካልኩሌት ማረጉን ታቆመዋለህ ኤው ኤ አምላካችን የእስራኤል ቅዱስ እግዚአብሔር የኛ አምላክ ከሆነ ጀካባ ከመከራ አፋፍ ላይ ከችግር አፋፍ ላይ ከሞት አፋፍ ላይ ሳትገባ በፊት ቃል ይመጣል ቃል ይመጣበታል ልናገር አይደለ እግዚአብሔር ሞቱን ቀድሞ ቤታችሁ መጣ ሐዘኑን ቀድሞ እናንተ ቤት መጣ እንባውን ቀድሞ እናንተ ቤት መጣ እየተነበይኩ ነው ገና አይጸልይም እንደ ይያልከው አይደል እየጸለይኩ ነው ጃአራ ባካባስ ሃሌሉያ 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 እስራኤል በመድረበዳ የተጓዘው በድምጽ ነው እስራኤል በመድረበዳ የበላው በቃል ነው በመድረበዳው ሆይ ተጣው በድምጽ ነው መድረበዳ ላይ የለበሰው በቃል ነው ጀባራ ባካን ያካሳካ ጀባራ ፈዲያማሳ ኢካንቶ በካቲያማሳ ለነገር ባህ የኑሮ ደረጃ የቃል ደረጃ ነው ዘፓራፈካናማሳ እናማካባያካ እጅ ሴትዮ ትሞታለች የተባለበት ቀን ላይ ጭራሽ ሰው ቤቷ አስገብታ ማኖር ጀመረች ሌላ ሰው ቤቷ መኖር ጀመረ
መኖር ይከብዳቸዋል በተባለበት ዘመን፣ መብላት ያቀታቸዋል በተባለበት ዘመን ሰውን ጨምራለን፣ ዘመድን ሰበስባለን። እንዴት ወተ የኛ ቤት በቃል ነዋ፣ የኛ ቤት በቃል ነዋ። እየየካ ሃና ካቲገሰን ካዮሳ ጀማራፊ ከተማስ እንደዚህ የሚጨብጥሽ ሚራክል አለ። አሁን እንደዚህ እንደኔ መጥቼ እንደጨበጥኩሽ እንዴ የሚጨብጥሽ ተአምራት አለ። አቺካማ በስራ በፋይናንስ እንዴ የሚጨብጥሽ ተአምራት አለ። የት ጋር ሂዳታ ዋረከተካሳ ማቼማዳ አንዱ ቤት እዛ ቦታ ይሁን ቃል ቤት ይሆናል። እዚህ ጋር ቃል መኪና ይሆናል። እዚህ ጋር ቃል ልጅ ይሆናል። እዛ ጋር ቃል ገንዘብ ይሆናል። እዛ ጋር ቃል ሰርግ ይደግሳል። እዚህ ጋር ቃል ፋብሪካ ይሆናል። ይሁን አለ። ኢየሱስ ጋር መጣ። ልጄ ታሟል አለ። ብላቴና ታሟል ና ፈውስልኝ ሲለው በጣም የሚነካኝ ቃል ነው። ኢየሱስ መጥቼ ፈውሰዋለሁ እመጣለሁ። ሰውየው ተራ ሰው አይደለም፣ ደሃ አይደለም፣ መቶ አለቃ ነው፣ ሀብታም ነው። እቤት መጥቼ እመጣለሁ፣ ቤት ለቤት አገለግላለሁ። መጥቼ እኔ ራሱ እኮ እመጣለሁ አይደለም፣ ወይና ነው ወይ ጸሎት ወይና ነው የምትባል። መጥቼ ቤት እፈውሰዋለሁ። ሰውየው ኧረ የቤቴ ጣራ አይመጥነው ማለት። ሰውየው ባይዘው ወይ ደሃ አይደለም፣ ሀብታም ነው። ባለጠጎች ወዳቸዋል። ባለጠጋ ቤት ስትገባ መጀመሪያ የሚጨንቅህ ምንጣፉ ነው። አረ ጫማዬና ምንጣፉ ሊገናኝ ነው የሚል ጭንቀት። ደስ የሚለው እነሱም ግባ እያሉ እግርህን ነው የሚያው። ግባ ደፍረ በዚህ ጫማ ልረግጠው አይነት ነው። ግባ ይለዋል እግርህን እያሉ። ከዛ ስትገባ ደግሞ ያሰምጣል ምንጣፉ። ሶፋው የሚሰበር ይመስላል። ይሄ ከጌጣጌጥ ብዛት ብቀመጥበት ላይበረክት ይችላል። በጫፍ ላይ ነው ሁሉም ጥቅም ጫፍ ላይ። አይዞ ደገፍ በል ይለዋል። ደገፍ ትላል። ቡችላ የሚመስል ትራስ ከኋላ ይገባል። ይሄ ሰውዬ እንደዚህ አይነት ቤት እንደሚኖረው እርግጠኛ ነኝ። ኖ አይ ሴሌብሬት ዚስ አኖይንቲንግ። ይሄ ቅባት ይበልጣል ከኔ ስልጣን። ይሄ ቅባት ይበልጣል ከኔ ሀብት። ይሄን አኖይንቲንግ ቤቴ ማስተናገድ ይከብደኛል። ሄፊ ነው አለው። ይሄንን ቅባት እኔ ቤት ይከብደኛል። ፖዛ ካባላ እኔ አለው መቶ አለቃ ነኝ። ከታች ያለውን ና ብለው ይመጣል፣ ሂድ ብለው ይሄዳል። የኔ ቃል እንኳን ስንቱን ያመጣል ይመልሳል። ጌታ ያለው አሁንም አንተ ቃል ብቻ ተናገር። ጀባራ ሰካማታ አንተ ቤቴ ከመምጣት ያልተናነሰ ነው። ዛሬ ይሄ ድምፅ ቤታችሁ ይገባል። ልናገራ ይሄ ቃል አሁን ቤታችሁ በሽተኛ ተፈወሰ፣ የታሰረ ተፈታ፣ አይምሮን የታመመ ተፈታ፣ በኤችአይቪ ታስሮ የተቀመጠ ተፈታ፣ አይምሮ በሽታ በቴሌቪዥን ተፈታ፣ ደማነስ ተፈታ፣ ካንሰር ተፈታ፣ የትም ቁጭ ብሎ የሚያኝ ተፈታ፣ መራመድ የማይችለውን እያየኝ ተራመደ። ይሁን አለ። እላችሁ ቃል አክብሩ። እኛ ጋር የተለመደ ነገር አለ። የቸርች በር ላይ ጠብቀ ፕሮፌት ፕሮፌት ሰላም እስቲ ቃል አውጣ እስቲ ሁለት ብር እንደሚል ሰው አለው አይደል? መንገድ ላይ እስቲ ምሳ ግዛልኝ እንደሚል እስቲ ቃል አውጣ። ቃል ብራዘር፣ ቃል ጸጉሩን እየተቀለልከ የተቀበልከው ቃል አይደለም የሚሰራው። ሪስፔክት አለ። ቃል የወጣላቸው መጽሐፍ ቅዱስ ላይ ያቸው አንዳንዶቹ ይኸውልህ አርደው ዋጋ ከፍለው ቃል ይወል የእምነትን ያህል ነው የሚሰራው። አቀባበል ይወስናል። ኖ ይበቃኛል አለው። ከዚህ ቃል ላክ እስቲ ቃል አሁን ብላቴ ነው ይድናል ያውቃለሁ። እንደዚህ አይነት እምነት አላየሁም በእስራኤል አለ ኢየሱስ። በዛው ሞመንት ቃል በወጣበት ሞመንት ብላቴ ነው ወዳለ
ዛሬ ሰኞ ማታ ነው የሳምንቱ የመጀመሪያ ቀን ነው አይደለ እግዚአብሔር ምስክሬ ነው ምንም ጉድጓድ አፋፍ ላይ ያላችሁ ሰዎች አሁን ቃል ይመጣላችሁ እንዴት ወጣው እያልክ ካለበት ነገር ተወጣል ለጻለ 5 ደቂቃ አሁን ቃል አውጣለሁ በእናንተ ነገር አሜን ነው እና ማከባከባ ሶንዴካታ ኢራዲካቶ ሳካማያ ጃባባጋቶ ማሲንካራቦስ ሮታ ጣልቀ ይገባለው ድግት ድግት ጆሮአችሁ ውስጥ ይገባል ይሄ ድምጽ ኤፓራቫንዶስ አሁን ራሱ እየጸለክ ድምጽ የሚሰሙ ሰዎች ጄካ ፓርቫኒያስ ለባረባቴና ካቡሳ ኢንዴፓፓያስ ጀባባጋቱ ራቬንታ ሳፕሬቫንዴ ኪፓካስቶ ራይ ካናራሳ ዋያ ፓፓባጋታስ ወላ ባባሳ በእናንተና ሊያሳዝናችሁ በወጣ ነገር መሃል ዛሬ ድምጽ ይገባበታል እንግዳ የሆነ ድምጽ ሰማላችሁ እንግዳ የሆነ ቃል ይመጣላችኋል ጌታ ደስ ይለኛል አዝናችሁ የመጣችሁ ሰዎች በደስታ ወደ ቤት ትገባላችሁ በሳቅ ወደ ቤት ትገባላችሁ ቃል የእናንተን ነገር ዛሬ ቀየረው ድምጽ የእናንተን ነገር ቀየረው ሃ ሞት ፍታቹ ያፈጠጠ አትሞቱማ ችግር ያፈጠጠ አይሆንማ የማገለግለው ጌታ መስክሬ ነው ይሄ ሳምንታቹ ጣልቃ ገባበት አሜን በፈራችሁትና በእናንተ መካከል ነገሩን የሚገለብጥ ድምጽ መጣ አይሆንም የሚል ድምጽ መጣ እናንተ ራሳችሁ ግራስኪ ገባችሁ ራስ ይሄ ድምጽ መጣ ሞቱ ተሻረ ሐዘኑ ተሻረ ውርደቱ ተሻረ ይሁንለ ከቃል በኋላ ሰው ይቀየራል አሜን ድምጽ ከመጣለ በኋላ ሰው ኖርማል አይሆን አሜን ከዚህ ቤት ከወጣችሁ በኋላ ለችግራችሁ እናንተ ችግር ትሆናላችሁ አየሁኛ አየሁ ማሃላ ካባይ ለራሴም ልወስደው ነው ይሄን አሁን በዚህ ሳምንት የፈራቷቸው እነሱ ይፈራቸዋል ደንግጣችሁ ላናግረው ሊሂድ ላውራው ያላችሁ እሱ ደንግጦ ይጠብቃችሁ ነገሩን ቀይሮታል ቃል መጥቶ እና ክብረው ጌታ እና ክብረው